እውነተኛ የስኬት መሰረቶች የትናንት ጉማንነቶች ናቸው። የጀመርነው በርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝ ወስነን ስንነሳ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን አለን ወዳጅ ቅርብ አጋዥ ለዓላማችን የምናምነው በደከምነው ልክ ሲሆን ሲሳካልን የሚደሰት ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው ኦሮሚያ ባንክ የህዝብ ባንክ ኦሮሚያ ባንክ እናመሰግናለን ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው ወንደሰን አፈወርቅ ነኝ በሰኔ ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። ሚኒስቴሩ ለኢቢሲ በላከው መግለጫ ከነገ ግንቦት 29 እስከ 30 እስከ ሰኔ 30 2015 ዓ.ም ምረት በግንቦት ወር ሲሸጥ በነበረበት እንደሚቀጥል አመልክቷል። የታለመ የነዳጅ ድጎማም ሆነ የነዳጅ ዲጂታል ግብይት አፈጻጸም ተጠናክሮ እንደሚቀጥል ሚኒስቴሩ ገልጿል። በነዳጅ ማደያዎች ይህንን ትግበራ በማደናቀፍ ህገወጥ ተግባራትን የሚፈጽሙ አካላት ላይ የተጠናከረ እርምጃ የሚወሰድ መሆኑንም የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በየደረጃው የሚገኝ የመንግስት መዋቅርና የጸጥታ አካላት እንዲሁም ህብረተሰቡ በታለመ የነዳጅ ድጎማ ሰበብ የሚፈጸም ህገወጥ ተግባርና በጥሬ ብር የሚፈጸም የነዳጅ ግብይት ላይ ተገቢውን የመከታተልና የመቆጣጠር ሚና እንዲጫወት ጥሪ አቅርቧል ሚኒስቴሩ። የዲጂታል የነዳጅ ግብይት ስርዓቱ የነዳጅ ድጎማን በታለመለት መንገድ ማከናወን ማስቻሉን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። የዲጂታል ግብይቱ በሀገር አቀፍ ደረጃ መተግበሩ በድጎማው ተጠቃሚ መሆን ያለባቸውን ተሽከርካሪዎች መለየት ያስቻለ ስለመሆኑ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ተሻለ በልሁ ተናግረዋል። ነዳጅ አይታችሁ እንደሆነ ሪፎርም ተካሂዶ ሶስት ዓላማዎችን እንዲያሳካ ነው። አንዱ የመንግስት የመደጎም አቅሙ በጣም እየሰፋ ስለነበር እሱን ደረጃ በደረጃ ማስተካከል ነው። ሁለተኛው ለፐብሊክ ትራንስፖርት የሚሰጡ መኪኖች ደግሞ የታለመለት ድጎማ መስጠትና የታለመውን ታሪፍ እንዲተገበር ማድረግ ነው። ሶስተኛው ህገወጥነትና ብክነትን ለመከታተል ነው። ስለዚህ አሁን የዲጂታል ሲስተም ዲጂታል ፔይመንት ተግብረናል። አይታችሁ እንደሆነ አዲስ አበባ ላይ ሚያዝያ 16 ጀመርንና ተገበርን። ያው ትንሽ የሰልፍ ምናምን ጉዳዮች ነበሩ። ከሱ ተምረን ደግሞ ከግንቦት አንድ ጀመርን በሙሉ ከሀገር አቀፍ ደረጃ አድርሰነዋል። በዚህን ጊዜ አሁን ብዙ የተማርነው ነገር አለ። በቃላት ይነገርን የነበሩ የትራንስፖርት የመኪኖች ብዛትና አሁን እያገኘናቸው በሲስተሙ እየተጠቀሙ ያሉት ብዛት አናሳ ነው። የቆመ መኪና ምናምን በሙሉ ነገሮች እየተማርን አግኝተናል ማለት ነው። ስለዚህ ያንን ዲጂታላይዝ ማድረግ ትራንስፓረንሲና ትራሳቢሊቲን ያሳካል። ስለዚህ ብክነት በየማደያው የሚደረጉ ነገሮች 100% እንኳን አስቀረን ባንል ይቀንስልናል። የምግብ ደህንነትና የቆይታ ጊዜን መለየት የማህበረሰቡን ጤና ለመጠበቅ ወሳኝ ሚና እንዳለው የዘርፉ ባለሙያዎች ይናገራሉ። በዚህ ረገድ የግብርና ምርት ናሙናዎችን በዓለም አቀፍ የምዘና ደረጃ በመፈተሽ የወጪ ንግድ ዘርፉን በመደገፍ ላይ መሆኑን በኢትዮጵያና በፈረንሳይ ባለሀብቶች የተቋቋመው ፕሌስ አግሪ ፉድ ላብራቶሪ አስታውቋል። በዘርፉ የባለሀብቶችና የተጠቃሚዎች ግንዛቤ እንዲዳብር ደግሞ የመንግስት ቁጥጥር ሊጠናከር እንደሚገባም ተጠቁሟል። ሳራ ሳለ ስላሴ። የግብርናም ሆነ የምግብ ነክ ምርቶች ደህንነትና ጥራት መጠበቅ ለማህበረሰብ ጤና መጠበቅ ያለው ሚና ጉልህ ነው። ይህውን እንዲሆን ግን ሻጮችም ሆኑ ገዢዎች የምርቶችን የመጠቀሚያ ጊዜ መፈተሽ ልምድ ሊያዳብሩ ይገባል። የመጀመሪያው በጤና ቢሮ ደረጃ የምንጠይቅበት የኤክስፓየር ዴት ጉዳይ ነውና ማህበረሰቡ በአግባቡ የሚጠቀማቸውን እቃዎች ለጤናም እክል እንዳይገጥማቸው ኤክስፓየር ዴት ቼክ እናደርጋለን። ስፔሻሊ ፉድ ስታፍ ፕሮዳክቶች ስናስገባ የአንድ ዓመት ጊዜ መኖር አለበት።
በምግብ ነክ ምርቶች ደህንነትና ጥራት ላይ ትኩረት አድርጎ በመስራት ላይ የሚገኘው ፕሌስ አግሪ ፉድ ላብራቶሪም ከላብራቶሪ ማፋጠኛ ዘዴዎች በተጨማሪም ተፈጥሯዊ መንገድን በመጠቀም የምግብ ደህንነት ቆይታ ጊዜን ይፈትሻል። ያንዳመት ቆይታ ካለው ላንዳመት ያክል ተቀምጦ የስድስት ወር ቆይታ ካለው ለስድስት ወር ተቀምጦ ምን ያክል ደህንነቱና ጥራቱ ተጠብቆ ለምን ያክል ቆየ የሚለውን ምናጠናበት ሲስተም ነው ማለት ነው። ለሚሰጡት ናምናዎች ፍተሻ አድርጎ የብቃት ማረጋገጫ ሰርተፍኬት ለመስጠትም ዓለም አቀፍ ተቀባይነት ያላቸውን የላብራቶሪ መሳሪያዎችንና መስፈርቶችን ይጠቀማል። የፍተሻ አገልግሎቱን እንሰጠው ከደንበኞች ሲመጣ ለደንበኞቹ ላመጡት ናሙና ነው። በእኛ ሰርቲፊኬሽን ሲሆን ደግሞ ሰርቲፊኬሽን ቦዲያችን የራሱ ስኬጁል አለው። በ3 ወር ሰርቪላንስ ኦዲት አለው። ሶ በየ 3 ወር ይሄደ ያመጣል። በየ 3 ወር ይፈተሻል፣ ይታደስልታል ማለት ነው ፍቃዱ። የሚታደስለት ምርቱ መጀመሪያ ሰርቲፋይ ሲደረግ የነበረውን የጥራትና የደህንነት ደረጃ ማሟላት ከቻለ ብቻ ነው። በዚህም ወደ ውጭ የሚላኩ ምርቶች ጥራታቸውን የጠበቁ መሆናቸውን ከማረጋገጥ ባሻገር ለህብረተሰብ ጤና ጠንቅ የሆኑ ምርቶች ሀገር ውስጥ እንዳይሰራጩም የበኩሉን ሚና ይጫወታል። የማንንም ሀገር ሸቀጥ ማራገፊያ እንዳንሆን የኛን መስፈርት ሲያሟላ ብቻ ነው መቀበል ያለብን። ይሄን ለማድረግ ደግሞ ምን ያስፈልጋል? የተደራጀ ዘመናዊ ላብራቶሪ። የተደራጀ ስንል በሰው ኃይል በቴክኖሎጂ ማለት ነው። ለኤክስፖርት ደግሞ አምራቾችን ለማበረታታትና የትም ቦታ ምርታቸው ተቀባይነት አግኝቶ ተወዳዳሪ መሆን እንዲችሉ እያገዝን ያለ ነው። በኢትዮጵያና ፈረንሳይ ባለሀብቶች ሽርክና ከ11 ዓመታት በፊት የተቋቋመው ላብራቶሪው በአውሮፓ ገበያ ላይም ተቀባይነቱ እያደገ መምጣቱን ይገልጻል። ኢትዮጵያ ውስጥ የምግብ ምርቶች የቆይታ ጊዜን የመፈተሽ አቅም ያለው ብቸኛ ላብራቶሪ ስለመሆኑም ተጠቁሟል። አፈር ራሱ ውጭ ተልኮ የሚመረመርበት ሁኔታ ነበር። አሁን ግን በዚሁ በኛው ላብራቶሪ እየተመረመረ ነው። ኢትዮጵያ ውስጥ እኛ ብቻ ነን በአይሶ ሜቶድ የሸልፍ ላይፍን እየሰራ ያለ ነው። ይሄ ደግሞ በሶስተኛ ወገን እንደመሆናችን የእኛ ምስክርነት፣ ይሄ ሸልፍ ላይፍ የቆይታ ጊዜ በጥናት በሪሰርች ማለት ነው ተጠንቶ ነው ለዛ ፋብሪካ ወይም አምራች የሚሰጠው። ኢትዮጵያ በመሰረተቻቸውና በምትመሰረታቸው ዓለም አቀፋዊና ቀጠናዊ የንግድ ትስስሮች ላይ ውጤታማ እንድትሆን እንደ ፕሌስ አግሪ ፉድ ላብራቶሪ ያሉ የግልና የመንግስት የምዘና ላብራቶሪዎች ሚና ከፍ ያለ ነው። የባለሀብቶች ምርቶችን የማስመዘን ባህል መዳበር አስፈላጊነትም ተጠቁሟል። ለሳቱ ያዝናቸው የቢዝነስ ዘገባዎች ነበሩ። መልካም ምሽት ይሁንላችሁ።